ሰላም በዛሬው ቪዲዮአችን ላይ ቀለል ያለ እንዴት አብዛኞቻችሁ የኮምፒውተር ተጠቃሚዎች ለሆናችሁ ክሮማችሁን እንደዚህ ማሳመር እንደምትችሉ እናያለን። ይሄም እንደምታዩት ላይ ፊቸሮች ይችላል ላይ ሆቨር ስታደርጉበት እንደዚህ አይነት ፊቸሮች አሉት። ኦልሶ እዚህ ጋር ሴቲንጎች ውስጥ ገብታችሁ ማስተካከል የምትችሉበት እንዲሁም ብዙ አይነት ማኒ ፊቸሮች ነው ያሉት። ሶ ይሄን እንዴት ማድረግ እንደምትችሉ አሳያችኋለሁ። ሶ ምን ጊዜም አዲስ ኒው ታብ በከፈታችሁ ቁጥር እንደዚህ አይነት ስክሪን ነው የሚኖራችሁ ማለት ነው። ሶ ይሄን መስራት እንዴት እንደምንሰራ ይሄን እናያለን። አብራችሁን ቆዩ። ሰላም ይህ ግዕዝ ቴክ ነው። ስለዚህ ቪዲዮን ከመጀመራችሁ በፊት ላይክ ማድረጋችሁን አትርሱ። ቪዲዮ ተወዱታላችሁ እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ብላችሁ የደወል ምልክቱን አነክታችሁ ኦል ላይ ማድረጋችሁን አትርሱ። ስለዚህ አዲስ ቪዲዮ በለቀቅን ጊዜ ይደርሳችኋል ማለት ነው። ስለዚህ መጀመሪያ የጉግል ክሮም ላይ ትገባላችሁ። ክሮም ላይ ከገባችሁ በኋላ ለዚህ መረጃ ያስፈልጋችሁ አንድ ክሮም ኤክስቴንሽን ነው የምንጭነው። ሰው የጂሜል አካውንት ያስፈልጋችኋል። ጂሜል ሊኖራችሁ ይገባል ማለት ነው። ከዛን ጉግል ላይ ብለን እንጽፋለን ናይት ታብ ፎር ክሮም ብላችሁ ጻፉ። ናይት ታብ ፎር ክሮም ብላችሁ ከዛ በኋላ እዚህ መጀመሪያ የምታዩት የኛው ፓርት አለ ናይት ታብ የሚለው ማለት ነው። እሱን ትነኩታላችሁ። እንደነገርኳችሁ የክሮም ዌብ ስቶር ላይ ስለሆነ የምንገባው ሜቢ ለክሮም ያስፈልጋችኋል የአካውንት ማለት ነው፣ የጂሜል አካውንት። ከዛ በኋላ ይሄ ነው ማለት ነው ያላችሁ። ይሄኛው ነው እዚህ ጋር ያለው ይሄ ነው። ሶ ይሄንን እዚህ ጋር አድ ቱ ክሮም እንላለን ማለት ነው። እንደምታዩት ከ60,000 በላይ ተጠቃሚዎች ሞክረውታል። ከዛ በኋላ እንደዚህ ከሆነ በኋላ ከላይ አድ ኤክስቴንሽን ብለን ተነክቷላችሁ። ከዛ እዚህ ጋር ዳውንሎድ ይጀምራል ማለት ነው። እንደምታዩት በብዙ አይነት እንደዚህ አይነት መስራት ትችላላችሁ እያላችሁ ነው። ከዛ አዲንግ ቱ ክሮም ይላል እዚህ ጋር አለቀ ዳውንሎዱ። ከዛን ከላይ ይመጣሉ እያስባሉ ሰው እዚህ ጋር ክሮም ላይ ገብቷል አላችሁ ማለት ነው። ሰው አሁን ክሮም ላይ ገብቷል። ሰው አሁን የሚያስፈልገኝ ኒው ታብ ብቻ መክፈት ነው። ሰው ኒው ታብ ስንከፍት ኒው ታብ አዲስ ታብ ስንከፍት እዚህ ጋር ይመጣል ማለት ነው። ትንሽ ጠብቁት የመጀመሪያ ስለሆነ ይሆናል እንደምታዩት መጣ ማለት ነው። ሶ የመጀመሪያ ሲሆን ይሄ ነው እንደምታዩት ነው። አውሰም ሺት ተመዘው እነዚህ ይችላሉ ማለት ነው። ከዛ አሁን ይሄን ምንድነው ከስተማይዝ ማድረግ ትችላላችሁ። ስለዚህ ከስተማይዝ ለማድረግ ከዚህ ጋር ስንጀምር እዚህ ጋር ቀኖች አሉ፣ እዚህ ጋር ሰርች ማድረግ ያለ፣ እዚህ ጋር ኤዲት ሚል አለ። ይሄኛው ኤዲት ሚለው ለነዚህ ስሞቹን ኤዲት ማድረግ ለምሳሌ ኤዲት ካልኩት ይሄን ኤዲት ማድረግ ይችላል ማለት ነው፣ ይሰጠኛል ኤዲት እንዳደረግ። እሱም በኋላ እናያለን። ለምሳሌ እዚህ ጋር አድ ሚል አለ። አድ ሚለው ላይ ምንድነው ግሩፕ ላይ ወይም ደግሞ እንደዚህ ግሩፕ ወይም ደግሞ የአንዳንዱ ቡክ ማርክ እንደዚህ ዌብሳይት ማስገባት ይችላል ማለት ነው። ከለር ሚለውን ስነካው ከለሩን ባክግራውንዱ ከለር ከዚህ ጋር መሳሰልኛል ማለት ነው። ለምሳሌ ወደዚህ ሰውስደው እንደዚህ ሳደርገው እንደምታዩት ከለሩ ይቀየራል ማለት ነው። ይሄን ኤዲት ማድረግ እንችላለን ማለት ነው። ይሄን በኋላ እናየዋለን። ሶ ከለር ይሄን ይመስላል። አክሰንት ላይ ይሄ አክሰንት ሚለው ላይ ስንገባ ከለሩን የዚህን ከለር ነው የሚያመጣልን። ለምሳሌ ግስቴክ ግሪን ብናደርገው አረንጓዴ እንደዚህ እናደርጋለን ማለት ነው። ሶ እንደዚህ አይነት ይሆናል ማለት ነው። ከዛ አሁን ኤዲት ሚለውን መልሳችሁ ተናኩት ላው ስታበሩት እንደዚህ ይሆናል። ስታጠፉት ኤዲት ይጠፋል ማለት ነው። ከዛ ላለ ሆቨር ስታደርጉበት እንደዚህ አይነት ኢፌክቶች አሉት ማለት ነው። ሌላው እዚህ ጋር ሴቲንግ ምልክት አለ። እሱ ሴቲንግ ምልክት ላይ ሲገቡ የተለያየ እዚህ ጋር ነው ሁሉን ነገር መስራት የምትችሉት። የመጀመሪያው ሳይዝ የሚለው ፓርት ነው። ሳይዙን ሲጨምሩት እንደምታዩት እዚህ ጋር የሳይዙ ይጨምራል እንደምታዩት ነው። እናንተ በመፈልጉት ሳይዝ ማድረግ ነው። ከዛ ዊድዝ ደግሞ ወደ ጎን ያለውን ስፋት ነው። ልክ እንደ ቦክስ ብላችሁ አስቡት ነው። ይሄን ቦክሱ ወደ ጎን ያለውን ስፋት የሚኖረውን ስፋት ነው። የአላይመንት ደግሞ አቀማመጡ ለምሳሌ ከላይ ኮርነር ላይ መሃል ላይ እንደዚህ አቀማመጣቸው ነኛ። ለምሳሌ መሃል ላይ እናርገው በጥግ መሃል ላይ። ከዛን እነዚህ ያደራደራቸው ነው። እነዚህ ያደራደራቸው አላይን ቨርቲካሊ ይደርዳሩ ወይስ ሆሪዞንታሊ ብታደርጉት ያምራል። እዚህ ጋር ሰዓት ሆኗል፣ እዚህ ጋር ሌሎቹ ይቀመጣሉ ማለት ነው። ከዛን ፓዲንግ የሚለው ፓርት ነው። ፓዲንግ የሚለው ፓርት ላይ ምንድነው ከስክሪን ከጥጉ እስከ ጥጉ ካላቸው ፓዲንግ ላይ ነው ጽሁፎቹ እዚህ ውስጥ ያሉት ቴክስቶች ከቦክሱ ያላቸው ርቀት ነው፣ በጎን በኩል ማለት ነው። ሶ ከላይ ከጎን ያላቸው ርቀት ነው እንዳለ በሚጨምሩበት ጊዜ ከዚህ ከቦክሱ ውስጥ ከዚህ ያለው ርቀት ሲጨምር እንደዚህ አይነት ኢፌክት ይሆናል ማለት ነው። እንደዚህ ስትቀርሱት እንደዚህ እኛውን ብዙም 9 ላይም ቢሆን ችግር የለውም። እንደዚህ ነው 6 ላይ ነው። ሌላው ግሊተር የሚለው ነው። እሱን ሲጨምሩት ምንድነው በመካከላቸው ያለውን ስፋት ነው እንደዚህ የሚያሳስ ከአንድ ኦብጀክት ያለውን ስፋት ነው እኛ እንፈልገው ትንሽ እንደዚህ ከሆነ በቃ ነው። ሌላው ፔጅ ነው። ስለዚህ ፔጁ ይሄኛው ፔጅ ታይትሉ እዚህ ጋር ምን ይባል? ይሄ ኒው ፔጅ የሚለው
ታይትሉ እንዲቀየር ከፈለጋችሁ ለምሳሌ ዌልካም እንበለው። ዌልካም እንደምታዩት ከላይ እዚህ ጋር ዌልካም ብለናል ማለት ነው። ሰው አዲስ ፔጅ በከፈታችሁ ቁጥር ዌልካም ነው ከላይ የሚላችሁ ማለት ነው። ሶ እዚህ ጋር ያሉት ሴቲንጎች እነዚህ ናቸው ማለት ነው። ሌላው እዚህ ሄደር የሚለው ላይ ኤሪያው ምናምን ማስተካከል ትችላላችሁ። ባክግራውንድ ከለሩን እዚህ ጋር መምረጥ ትችላላችሁ። ባክግራውንድ ከለር የዚህ ባክግራውንድ ከለሩ ማለት ነው። ዜም ከለር እንዲኖረው ከፈለጋችሁ ደግሞ ፎቶ ምናምን ማድረግ ትችላላችሁ። እዚህ ዜም የሚለው ላይ ስትገቡ ደግሞ እንደዚህ አይነት ያስመርጣችኋል። ለምሳሌ ሚንት የሚለውን አይነት ብናደርገው እንደዚህ አይነት ይሆናል። ሚንት እንደምታዩት ነው። ለምሳሌ እዚህ ሄደር ላይ ሴቲንጉ ላይ እናንተ አብራችሁ እየሞካከራችሁት እያንዳንዱ በተሞካከሩት ይሻላል እንጂ ሁሉም ከቨር ከማድረግላችሁ ማለት ነው። ለምሳሌ ቦርደር የሚላል እዚህ ጋር ቦርደር ምንድነው? ከዚህ እስከዚህ ያለውን እንደምታዩት ቦክስ ክሬት የሚያደርግ ማለት ነው መሀል ላይ። ከታች በኩል ቦክስ ላይ ያደርጋል። ለምሳሌ እኛ እንደዚህ አይነት ቦክስ ብንፈልግ እንደዚህ ማድረግ እንችላለን። ትራንዚሽናል ወርዶች ከፈለጋችሁ እነሱ ማስገባት ትችላላችሁ። ኦልሞስት ደግሞ በቃ ዜም ላይ ገብታችሁ የተሰሩ ዜሞች መጠቀም ትችላላችሁ። እነዚህ ዜሞች የተሰሩ ናቸው። በቀይ ያለ እንደምታዩት ፎንቶቹ እንደምታዩት ፎንት የራሱ ፎንት አለ። ለምሳሌ ሚንት የሚለው ፎንት ላይ ስንወስድ የራሱ ፎንት አለ፣ የራሱ አቀማመጦች አሉት ማለት ነው። ከዛ በኋላ ባክግራውንድ ላይ ስንገባ ባክግራውንድ ከስተም ባክግራውንድ ብናደርገው ከለር ማስገባት እንችላለን። ከፈለግን ደግሞ ባክግራውንድ ቪዲዮ ወይ ነው ፎቶ ማስገባት እንችላለን። ሾው ባክግራውንድ ቪዲዮ ኦር ፎቶ እንልና ቪዲዮ ከሆነ ቪዲዮን ታበርታላችሁ፣ ፎቶ ከሆነ ፎቶ ትሉና ሎካል ሴሌክት ታደርጋላችሁ። ለምሳሌ ሴሌክት ኢሜጅ የሚለውን እንካ ኢሜጅ ኮምፒውተር ላይ ለማስገባት ማለት ነው። ግን በሊንክ መልክ ካላችሁ ደግሞ ለምሳሌ የሆነ ዌብሳይት ላይ ሊንክ ካላችሁ ሊንኩን URL የሚለውን ነክታችሁ ማስገባት ትችላላችሁ። እኛ በፎቶ እንመርጥና ከዛን ፎቶ ካስቀመጣችሁበት ትገባላችሁ ማለት ነው። ለምሳሌ አንድ ፎቶ ግኛ ከዚህ ውስጥ እንመረጥ። ለምሳሌ እንመረጥ ኦፕን አለው። ከዛን ፎቶ ገብቷል ማለት ነው። አሁን ባክግራውንድ ላይ እንደምታዩት እንደዚህ አይነት ፎቶ አለን። ከባክግራውንድ ላይ ፎቶ ይገባለታል ማለት ነው። ከዛን ኦፓሲቲው መቀነስ ትችላላችሁ። የፎቶውን ኦፓሲቲው ሲቀንሱ ፈዘዝ ያለ ይሆናል ፎቶ ማለት ነው። ከዛን ይታያል ሌሎቹ ፓርቶች ማለት ነው። ግሬ ስኬሉ መጨመር ትችላላችሁ። ግሬ ስኬል ሲጨምሩ ከለሩ ብሎ ወደ ግሬነት ይሄዳል ማለት ነው። ኦፓሲቲው እንደዚህ አድርጋችሁት ከዛ እንደምታዩት ይሆናል ማለት ነው። እዚህ ጋር ድራይቮች አሉ፣ እዚህ ጋር ዌብሳይቶች አሉ፣ እዚህ ጋር ከታችም አሉ። ከዛን እዚህ ጋር እንትኖች ይሆናል። ለምሳሌ እነዚህ ካልፈለጋችሁ ኤዲት ለማድረግ ኤዲት ውስጥ ገቡና ከዛን እዚህ ጋር ከስሩ ኤክስ ምልክት አለ። ኤክሱን ስነኩት ከዛን እንደዚህ ሪሙቭ እያላችሁ አትፈልጋቸው ማጣት ትችላላችሁ ማለት ነው። ጂሜል ይቀመጥ፣ ሬዲት ሜላው ይጥፋ። ለምሳሌ ኔትፍሊክስን አልፈልገው ይጥፋ፣ ድራይቭ ይቀመጥ። ከዛን እንደዚህ ይሆናል ማለት ነው። ከዛን ኤዲትን ስናጥፉት እንደዚህ ይሆናል። ጂሜል አለን፣ ድራይቭ አለን፣ ጊትሃብ አለን። ለምሳሌ እዚህ ጂሜሉን ደግሞ ለምሳሌ አዲስ ሌላ ጎግል ማስገባት ከፈለኩኝ ምንድነው ለምሳሌ እዚህ ጋር የሆነ ሁሉንም በአንድ መክፈት የምትችሉበት ዘዴ አለ። እዚህ ኦፕን ነው የሚለው ማለት ነው። ለምሳሌ እዚህ ጋር ኦፕን ነው የሚለውን ስነካው ምንድነው እዚህ ውስጥ ያሉትን ግሩፕ ውስጥ እዚህ ኩል ስታፍ የሚለው ግሩፕ ውስጥ ያሉትን ሁለቱንም ይከፍትልኛል ማለት ነው። እንደምትት ድራይቭን ከፈተልኝ፣ እዚህ ውስጥ ያሉትን ይከፍትልኛል ማለት ነው። አድ የሚለውን ደግሞ ስነካ እዚህ ጋር እንደምትት ጂሜልን ማዛው ከፈተልኝ፣ ጂሜል እና ድራይቭ ስላዘዝኩት ማለት ነው። ቅድም እኛ ለምሳሌ ኒው ታብ ላይ እንግባ አሁን። ከዛ በኋላ እዚህ አድ የምትለዋን በተን ተናካታላችሁ። እዚህ ግሩፕ እና ቡክ ማርክ ይላችኋል። ግሩፕ ማለት እንደዚህ ኩል ስታፍ ሚል እንደዚህ አይነት ሁለት ብዙ ዌብሳይቶች እንደዚህ ሚዝ ለመክፈት ነው። ቡክ ማርክ የሚለው ደግሞ አንድ ብቻ ዌብሳይት ማለት ነው። አሁን ለምሳሌ ግሩፕ ክሬት እናርግ። ከዛ እኔ ግሩፑን ስም እዚህ ጋር ግሩፕ ስም ተሰጥቷላችሁ። ለምሳሌ እኛ ቤስት ሳይትስ እንበለው ወይ ደግሞ ጀስት አውሰም እንበለው። አውሰም አለ ግሩፕ ኔሙን። ከዛ በኋላ የሚቀመጠው የቱ ጋር ነው? ሰርድ ላይ ነው። ሰርድ ማለት ፈርስት ካንድ ሰርድ ከታች ማለት ነው። እንደዛ ይቀመጣል ነው። ኦኬ ያለው ኦፕን አለ ነው። እንደምታዩት አሁን ኩል ስታፍ አለን፣ ዴቭ ሳይትስ የሚላለ እሱ እዚህ ጋር አውትሰም የሚል ሌላ ቡክ ማርክ አለ። እዚህ ቡክ ማርክ ውስጥ ደግሞ ዌብሳይቶች ማስገባት እንችላለን። ለምሳሌ ዌብሳይት ስናስገባ የመጀመሪያው ዌብሳይት ጉግል እንበለው። ጉግል የምትጽፉ ከሆነ እዚህ ጋር ምን ያሳያችኋል? ቨርቹዋል ኤሌመንትስ እዚህ የሚያሳየው እዚህ ጋር የሚታዩት ቅድም ይሄ ማለት እዚህ ጋር የሚኖረው ቦታ ሲሆን እዛ ላይ የሚታይ ጽሁፍ ይጠይቃችኋል። ለምሳሌ እኛ ጉግል ስለሆነ አይከኖችን ፈልጉ። እዚህ ውስጥ አይከኑ ካለ ጉግል አይከን ካለ ጉግል ባሽ ጽፎ አይከኑ አለ። ጉግል እናከዋለን። እንደምታዩት ጉግል እንደዚህ ሆነ ማለት ነው። ከዛ ኔም አስገቡ ይላችኋል። ከፈለጋችሁ ኔም ታስገቡታላችሁ። ጉግል ትወታላችሁ። እንደዚህ ካልፈለጋችሁ ኔም እንዳይታይ ከፈለጋችሁ የማጥፋት ነው። እንደዚህ ብቻ ይሆናል ማለት ነው። ያ ስሙ ይታይ። ለምሳሌ እንደዚህ አደረግን። እዚህ ጋር ዌብሳይቱን ታስገባላችሁ። www.google.com አልኩት፣ አድ አልኩት ማለት ነው። እንደምታዩት አሁን ጉግል እዚህ ጋር ገብቷል። አሁን ጉግልን ስነካው ጉግል ይከፍትልኛል ማለት ነው። ልክ እንደዛ ነው። ኦኬ እንትን ማድረግ አለባችሁ። https ማስገባት አለባችሁ። ኤዲት ታደርጉት ዌብሳይት ታስገቡ ማለት ነው። ለምሳሌ
እንዴት እናርገው ኤዲት ብለን ጉግልን እዚህ ጋር ቸርሳቷን ስነኩት ወደ ቀደሙ ሴቲንግ ያመጣችኋል ከዛ እዚህ ጋር ምንድነው እዚህ ጋር https ዳሽ አድርጋችሁ እንደዚህ አድርጋችሁ ሴቭ በሉት ከዛ አሁን ኤዲቱን ጨርሱና ነኩት አሁን ይከፍትላችኋል ጉግል ማለት ነው እንደምታዩት እንደዚህ ነው ማለት ነው ሞክሩት ስለዚህ ለዛሬ ይዤላችሁ መጣሁት ቪዲዮ ይመስላል እንደወዳችሁ ተስፋ አደርጋለሁ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማለታችሁን አትርሱ እንዲሁም ደግሞ ይሄን ቪዲዮ ወዳችሁታል ላይክ ማለታችሁን አትርሱ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም